سلام سلام እንደምን አላችሁ የቅኔ ሚዲያ ዩቲዩብ ቻናል ቤተሰቦች በድጋሚ በጠቃሚ ቪዲዮ ተመልሰን መጥተናል ዛሬ ይችላልችሁ የመጣው ስለ ሙዝ የጤና ጥቅሞች አነስ ባለ ደቂቃ ዝርዝር አድርገን የምንዋይ ይሆናል ለዩቲዩብ ቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ ዩቲዩብ ቻናላችን ቤተሰብ መሆን ትችላላችሁ ሙዝ እጅግ በጣም ብዙ የጤና በረከት ያለው ፍራፍሬ ነው ስለዚህ ሙዝ መመገብ ለእናንተ ምን አይነት የጤና ጥቅም ይሰጣል የሚለውን ይዘንላችሁ መተናል ቪዲዮን ሲጀምሩት ላይክ አድርጉት ሙዝ በነጥረ ነገር ይዘታቸው ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡ በርከት ያሉ እንደ ማግኒዚየም ፖታሲየም አይረን ዚንክ አዮዲን እና ቫይታሚን ኤ ቢ ኢ ይዟል ሙዝ ለምግብነት በጣም ተመራጭ ነገር ሲሆን ሙዝ ከመብላት በተጨማሪ በርካታ የጤና ጥቅሞች አሉት እነሱም አንደኛ ጥርስን ያነጣል ጥርሱል ጊዜ ሲቦረሽ ለሁለት ደቂቃ ያህል በሙዝ ልጣጭ ጥርሶትን ይሹት ከዚያም አስደናቂ ለውጥ ያገኙበታል ሁለተኛ የሙዝ ጥቅም በተለየ ነፍሳቶች ሲነክሱን ቁስል ሲያጋጥመን ነፍሳት የነከሰን ቦታ ላይ በሙዝ ልጣጭ በማሸት የሚኖረውን እብጠት ህመም ማቃጠል በቀላሉ ማስታገስ ይቻላል ሶስተኛ የተጎዳ የሰውነት ቆዳን ያክማል ወይም ያድናል ሙዝ የተበላሸ ወይም የተጎዳን የፊት ቆዳን በሚያምርና በአዲስ መልኩ ቆዳ የመተካት ከፍተኛ ምታሃታዊ ኃይል አለው። ስለዚህ ሙዝ ለተሸበሸበ፣ ለጠቆረ፣ ጠባሳ ላለው ፊት ፍቱን መላ ነው። አራተኛ እንጽዋት ማዳበሪያነት ያገለግላል። ደረቅ ሙዝ ልጣጭ ተወዳዳሪ የሌለው የእንጽዋት አትክልት ማዳበሪያ ነው። እንጽዋት አላድግ ካለ፣ እንጽዋት ቶሎ ቶሎ እየጠነገለ ካስቸገረ፣ አበባዎች እየረገፉ ካስቸገሩ ሙዝን መጠቀም ለንጽዋቱ ከፍተኛ ማዳበሪያ አቅም አለው። አምስተኛ የፊት መሸብሸብን ወይም መጨማደድን ይከላከላል። ሙዝ ከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች የሚመደብ ሲሆን አንዳንዴ የሴቶች ፊት መሸብሸብን ለመከላከል ሲሉ ከሙዝ የተሰሩ የፊት ክሬሞችን በሳምንት ለሶስት ጊዜ መጠቀም ይመከራል። ከሙዝ የተሰሩ የፊት ክሬሞችን ከፋርማሲ መግዛት ተመራጭ ነው። በቤት ውስጥ ሙዙን ከበላን በኋላ ልጣጩን ለፊት መቀባት እጅግ በጣም ፍቱን መላ ነው። ስድስተኛ ቆዳን የመሰነጣጠቅን ይከላከላል። የሰውነት ቆዳ ያሳከከውት እየተሰነጣጠቀ ከተቸገሩ ህመም ካስቸገሩት የሙዝ ልጣጭ ቆዳ ላይ በማድረግ የቆዳን ማሳከክን መቅረፍ ማንጣጣትን መቅረፍ ይቻላል። የሙዝ ልጣጩን በቆዳ ላይ አርጎ ማሸት ከዛም ወዲያውኑ መታጠብ ቆዳ ላይ ትልቅ ለውጥ ያመጣል። ይህም መስሪያ ነው። በጣም ጣፋጭ ነገር ይወዳሉ፣ ነገር ግን ለማዘጋጀት ጊዜ ወይ ገንዘብ የለውም። እንግዲያውስ እንዲህ ያድርጉ። በጣም የቀዘቀዘ ሙዝ ቆራርጠው ወደ አይስክሬም መስሪያ ያስገቡት። ከዚያም አስደናቂ ጣዕም ያለው አይስክሬም መስራት ይቻላል። ስምንተኛ ኪንታሮትን ያድናል። ሙዝ በፖታሲየም የበለጸገ ነው፣ ነገር ግን ኪንታሮትን ለማዳን ጥቅም ላይ ይውላል። ሙዝ በተፈጥሮ የኪንታሮት መድኃኒት ሆኖ ያገለግላል። በኪንታሮት የሚሰቃዩ ሰዎች ሙዝን ተጠቅመው ፈውስን አግኝተዋል። ዘጠነኛ ሰውነታችን በስለት ሲቆርጥ ወይም ሲያበጥ መድማት ሲያጋጥም የማዳን ከፍተኛ አቅም አለው። ሙዝ ሰውነታችን በግጭት ወይም በሌላ ምክንያት ሲያበጥ ወይም ስለት ነገር ሲቆራርጠው በውስጡ ፖታሲየም የተባለ ንጥረ ነገር ስላለው ሰውነታችንን ለማዳን ቶሎ እንዲድን ቁስላችን ቶሎ እንዲሽር የማድረግ ከፍተኛ አቅም አለው። ወፎችና ቢራቢሮዎችን የመሳብ ኃይል አለው። ወፎችና ቢራቢሮዎች ልክ እንደ ሰው ልጅ ሁሉ ሙዝ ቃና በጣም ይወዱታል። ስለዚህ ሙዝ ይህን ያህል የመሳብ አቅም ስላለው ወፎችን የመመልከት አዋፋትን የማየት ፍላጎት ካሉት የሙዝ ልጣጭን በአካባቢው በመጣል ወፎችና አዋፋትን መሰብሰብ ይቻላል። 11ኛ የቆዳ ውጤቶችና የብርጌጣ ጌጦችን ሲልቨርን ያጸዳል። የቆዳ ውጤቶችን ከበሮችን የብርጌጣ ጌጦችን ለማጽዳት ለመርዛማ ኬሚካሎች ከመግዛት ጊዜውን አይፍጁ። በሙዝ ልጣጭ በደንብ አድርጎ የብር የእጅ የአንገት ጌጦችን በማሸት ሙሉ ለሙሉ ሙልጭ አድርጎ ማጽዳት ይቻላል። 12ኛ ሙዝ በጸረ ተባይ መድኃኒት ያገለግላል። ማንም ሰው ቢሆን እንጽዋት የተጎዳ ማየት አይፈልግም። የሙዝ ልጣጭ ቆራርጠን በእንጽዋት አካባቢ 6-7 ሴንቲሜትር ራቅ አድርገው ይቅበሯቸው። ከጥቂት ጊዜ በኋላ ሙዞቹ እንደ ቫይታሚንነት አገልግለው እንጽዋቶችን ያሳድጋሉ፣ ይንከባከባሉ። 13ኛ የውሻ በሽታን ይከላከላል። በፍቅር የሚወዱት ውሻ በቀላሉ ይታመማል፣ ነገር ግን ይህንን በመስጠት በሙዝ ብቻ የውሻ በሽታን መከላከል ይቻላል። ውሃን ያጠራል። የተለያዩ ጥናቶች እንደሚያመለክቱት የሙዝ ልጣጭ በወንዝ ውስጥ የሚገኙ መርዛማ ነገሮችን
መጥቶ የሚያዝና የማስወገድ አቅም አለው። ስለዚህ ለተበከሉ ውሃዎች ሙዝ ውሃን ለማጥራት ፍቱን ሆኖ ያገለግላል። 15ኛ በሽታን የመከላከል አቅም ይጨምራል። ብዙ ጊዜ በበሽታ ለሚጠቁ ሰዎች እንደ ፓፓዬ እና ሙዝ ቫይታሚን ሲ ስላላቸው በከፍተኛ ሁኔታ በሽታን የመከላከል አቅም ይጨምርልናል። ስለዚህ ከማዕዳችን ላይ ሙዝ አዘውትረን መመገብ ተገቢ ነው። የቅኔ ሚዲያ ዩቱብ ቻናላችን ቤተሰቦች ቻናላችን ሰብስክራይብ በማድረግ ቤተሰብ ይሁኑ። በቀጣይ ባሪፍ ቪዲዮ እንገናኛለን። እስከዛው ሰላም።